መልካም ነው ካልተማርኩኝ ተመልሼ እኔን ዛሬም ከደገመኝ አርምን አላቅብኝ እንደገና አሄ ሰማመን ካመመኝ አሞኙ ልቤ አያልታደለ አመል ይፈይድ አከታለለ ከሰማኝ ስለ ተከከለም ስለነበረ ቤተክርስቲያንን በሄድኩበት ጊዜ ሁሉ ያን ነበር መጻለያው ቀኑ ቀና ደራ በዚህ ብር አበባ ገስተሽ ከይገስተሽ ካፌ በቃ ሰጭልኝ ካርድ ፖስት ካርድ አድርጊ ሰጥቻት ነበርና ሞመንቱ እስካሁን ድረስ አይኔ ላይ አለ ማለት ተዝካለ እንዴው እኔ በሰርጋችን ማግስት እረር ብያልቅሻለሁ በደም ሰርጌ ዛሬ ነው ሰምሮልኝ ፍቅሬ ሰርጌ ዛሬ ነው ታየው አምሬ ሳም ደገምገም አርግኛ ነገር ነበር አረ ብቻ የገገማ ሰራ ነበር ሰራይ ነበር አንቺ በስማ ያኔ የበላው ጫው ነው እስከዛሬ ድረስ ጧትና ማታ ውሃ በደንብ የሚያስጠጣ ታጣቀምሽኝ ግን በዚህኛው በቀን በተጣላን ቁጥር ያ ነበር ተዝቀም ነገር በቀን ላይ በቀን እንደውም ታዩ ግን አንዳንዴ ሁለ እንዴ ሽፍትሪ ምን ላረግ ነው ለላል ሲመሽ ብቻዬን ቤቴ ላልገባ ላያት ጎጆዬን ተውባ እንደ አበባ ቀንቶ ሰምሮልኝ እድሌስ ታይቻለሁ ይበለው ደስ ሰርጌ ዛሬ ነው ሰምሮልኝ ፍቅሬ ሰርጌ ዛሬ ነው ታየው አምሬ ዛሬ ነው ቀኔ ሙሉ የመሆኔ ደስ ያለው በኔ ይቁም ከጎኔ እንደማ ማይ ምንም እንደማይሽ ቁጭ ብለሽ አትዝናኝም ይቅርብ ይዘፈኑ በቃ ከዚህ በኋላ ሰርፕራይዝ በእውነት የሰርጌ ቀን በዚህ ዘፈን ሰርፕራይዝ ስላረከኝ በጣም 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 ነው ደስ ያለኝ አላመንኩትም ጨራሽ ለምን የነበረን ጊዜ በጣም አጭር ጊዜ ነበረ በዚያ አጭር ጊዜ ውስጥ አዲስ ግጥም አዲስ ዜማ አዲስ ሙዚቃ ፍጹም አልጠበቅኩምና እነት እንበይን አምጥተው ነበር አስለቅሰኝ እየየየ ነው ያልሽው ይሁን አረ በስማም ለምን አልጠበቅኩትም በዛ ላይ በጣም ደስ የሚል ዘፈን ነው በዚያ አጋጣሚ በጣም አከብራለሁ በጣም ወዳለሁ ይገባኛል እኔ እንደዚህ ያልተባልኩ ማን ይባላል ለዛሬም ደግሞ የምዘፍናል መሰለሽ ማይ ቲንክ ያው ዘፈኑ ገና አልተለቀቀም ወደ መጨረሻው አካባቢ ነው በቅርቡ ይለቀቃል ብዬ ነው የማስበው ግን ያው ዛሬም ሰርፕራይዝ በማርገው ደስ ይለኛል ለሰው ዛሬም እንደዚህ ላስደስትሽ ብዬ ነውና ይገባሻል ለማንኛው ያው አጭር ጊዜ ላልሽው እንትን ነበር እኔም አላሰብኩም ነበር ታዲያ 16 ነበርና በሌላ ሰው ዘፈንም አይሆንም በራስ ነገር ነበር ብሎኝ የገባሁበትና ግሎሱ ያው ተሯሩጦ ነው ባለችኝ አጭር ጊዜ ተሯሩጪ እንደዛ ሰርፕራይዝ ያረኩሽ ብቻ ለነሱም ትልቁ ቫልዩ ሰጣለውና ማመስገን አለብሽ እነሱን ያው እንግዲህ ዛሬ እንግዲህ ያው ራሳችንን አስተዋውቀና መጀመሪያ ዛሬ በማያ መልቲሚዲያ ላይ የልቦግ የተሰኘውን ፕሮግራም ዛሬ እኔ እንደምታቆኝ የማታቆኝም አቤል ክፍሌ ይባላልሁኝ ዛሬ እንግዲህ ከማማዬ ጋር ያው ሙሉ ሰማን ስጠራ ብዙ ጊዜ ድብድብ ነውና እንግዲህ እንደፈለክሽ አድርጊኝ ሳምሮይ ደርቤት ይባላልች ዛሬ ልብ የልባችን ነጭ ነጭዋን ለማውራት እዚህ ተገኝተናል ጥሩ ጊዜ እናሳልፋለን ብዬ አስባለሁ ራቹን ቆዩ እንግዲህ እስቲ ካንቺ ልጀምርና ለማያቁሽም ማን እንደሆነሽ ምን እንደምሰሪ ስምሽን እስቲ ያለው ነገር በለም ለመጀመሪያ እድል ስለሰጠኝ በጣም አመሰግናለሁ በጣም ቆንጆ ብዙ ማለት ጥሩ አድርገሽ ገልጸሽዋል ማንነትሽን በጣም አሪፍ ነው እሱ ላይ ቆየን ኦኬ ነሽ እሺ ሳምራይ ደርቤ ይባላለሁ ተወልጄ ያደኩት እዚሁ አዲስ አበባ ውስጥ ልዩ ቦታው 24 በሚባል ሰፈር ነው ከባህር ዳር ዩኒቨርሲቲ በሲቪል ኢንጂነሪንግ ተመርቄ በአሁን ሰዓት በሜትሮፖሊታን ሪል ስቴት ሳይት መሀንዲስ በመሆን እየሰራሁ እገኛለሁ ማለት ነው እና በዚህ ደረጃ ላበቁኝ እናትና አባቴ ከፍተኛውን ድርሻ ስለሚወስዱ በዚህ አጋጣሚ ላመሰግናቸው እወዳለሁ ይገባቸዋል
በሚገባ እኔም አመሰግናቸው አንቺን የመሰለሽ አይደል እንዲሰጥ ኮማስ ተማርከርቱ እና ያው እንግዲህ ያው እንደምትኝ ራሴ ማስተዋወቅ አለብኝ እኔም አቢል ክፍሊ ይባላል እንግዲህ በውባ መዲና በመትባሏ በደሴ ከተማ ውስጥ ልዩ ቦታ ሆቴ እቱ ቤት ላይ ስም ያለው ሆስፒታሉ ሰፈር ጎንደር በር ይባላል ብቻ በዛ ነው ተወልጄ ያደኩት እና ያው ኮሌጅ የጨረስኩት እዚሁ አዲስ አበባ ላይ አዲስ አበባ ነው እኔም ያው ኮንስትራክሽን ውስጥ ነው ሲቪል ኢንጂነር ባይሆንም ያው በሰርቬይንግ ነው ተመረቄ እንትን ያልኩት የጨረስኩት የተለያየ ቦታ ለመስራት እድል አግኝቻለሁ የተወሰነ ከዛ ውጭ ወደ ሙዚቃው ዓለም ውስጥም ተቀላቅያለሁ ግን ዋናው ስራዬ ቢዝነስማን በበላይ ቀልማር ይሻላል ቢዝነስማን ነኝ ያው ይሄን ይመስላል እንግዲህ ሶ ይሄን ያህል ስለ ራሳችን ከገለጽን አ ለዚህ ከተጫወተን ሻይ እየጠጣን ሙያ መተታሚም እስቲ ቆንጆ ነው ብዬ አስባለሁ መቼ በጣም ቆንጆ ሻይ ነው ቀዳድሽ ራሱ ያስተውቃል ለዚህ አ እስቲ ተብተባል ባትልሽ አንተ ማንከ አህ ዛሬ ነው ባስተናግድ ይሻል ነበር ቤትም አንቺ እዚህም ከለሩም እንደምፈልገው ነው ቀጠን ያለ አይደል ስሚል እ ያለዛበት አይ ሰው በምግብ ብቻ አይደለም እኮ እንደዚህ በሻይ ተሰጦ አለ ለማንኛውም እንደዚህ ከቆየን ያህል እስቲ ስለኔና አንቺ ብዙ ሰዎች ያው ስለ ሰርጋችን እንግዲህ ሶሻል ሚዲያ ላይ ብዙ መነጋገሪያ ሆኗል በጉጉት እንደሚጠብቁት እንዴት እንደተገናኝ ስጠይቁን ነበር እሱን ከማውራታችን በፊት ግን የኔና አንቺ ስር መሰረት ወይም የኔና አንቺ አመለካከት ለሰው ሊያስተምር ይችላል የሚል ምን አለና ስለምን ይወራ ቀዳማዊቲ እስቲ መጀመሪያ ካንቺ ልጀምርና በዚህ አጋጣሚ እኔና አንተ በመናወራበት ሰዓት በእያንዳንዱ ዲስከሽናችን ላይ የምታነሳቸው ሐሳቦች አሉ ስለ ቀና አስተሳሰብ ስለ ፍቅር ስለ አንድነት ስለ ኔጌቲቭ አስተሳሰቦች እና እነዚህ ሐሳቦች ሁሉ የሚገርሙኛልና እኔም በደንብ የተቀየርኩባቸው ልክ እኮ ነው አቢ የሚያወራቸው ነገሮች ትክክል ናቸው ሁሌም አንተ ስታወራ መለስ ብዬ የማይወራ ሴን ነውና በዛ መሰረት እኔም ስለተቀየርኩኝ እነዚህ ሐሳቦች ገንቢ ስለሆኑ እባክህን እስቲ ለሌሎች ተመልካቾቻችን ሼር እንድታደርጋቸው በዚህ አጋጣሚ ብትነግረኝ በጣም ደስ ይለኛል ይሻላል ብለሽ ነው ይሄ ነገር ያው በእኔና አንቺ በቤት ውስጥ ቢቀር ይሻላል ብዬ ነበርና እኔ ተጠቀምኩትን መጠቀም ሌሎችም እንዲያገኙት ስለምፈልግ ስለተክ ነው ይሄም ቀና አስተሳሰብ ይባላል ይሄምና እሺ ፕሮግራም ያው ልቦግ እንደመሆኑ መጠን ያው እንደ ቤታችን ነው አይደል እስቲ ቤታችን ውስጥ እንዳልነው ፊልም እናረጋው እንደ ፕሮግራሙ ይዘትም እሺ ላስተላልፍና ይጠቅማል በርግጥም ያው እንዳልሽው ኔጌቲቭ ነገሮች አይመቹኝም እኔ በየትኛው አካባቢ ስንቀሳቀስ በስራም ሆነ በየትኛውም ነገር ላይ ስለ ኔጌቲቭ ማሰብ ስለ ሰው ኔጌቲቭ ማውራት ድርጊቶች በአጠቃላይ በጣም ነው መጣለው ደስ ማለት ደስ አይለኝ በአጠቃላይና አሁን ላይ እንደው በሶሻል ሚዲያው ራሱ ስንመጣ ቲክቶክ ላይም ሆነ ምንኛውም የዩቲዩብ ላይም ሆነ አብዛኛው ኔጌቲቭ ነገር ይቀናናል አረ ስለዛ ሰው ማንነት አናቀ ሐሳቡ ከምን ሐሳብ ተነስቶ እንደፖስተ አናቀ አይተነው ማናቀው ምንም ቀጣይምኮ ባካልም ላናየው እንችላለን እስከዛ ያለም እንኳን አይደል ግን ተነስተን አንተ እንደዚህ ነሽ አንቺ እንደዚህ ነሽ ወይም የሰራው ነገር ማጣጣል እኔ ምን አይነት ሳቲስፋክሽን እንዳለው ውስጥ ርካታን ያየኔ አይሰጠኝ በጭራሽ እና ይሄ ነገር ደግሞ እንደ ልምድ ነገር ሆኗል አንድ ሰው ፖስት ሲያርክ ከስር እኔና አንቺን ኮሜንት ብንጽፍ አንቺ ኔጌቲቭ የቀልም በቃ እንዲሳቀልሽ ላይክ ለማግኘት ምናምን ኮል ይሁን ይችላል አንቺ ግን በዛኛው በጻፍሽበት ሰው ላይ ምን አይነት ተጽዕኖ እንደሚፈጠር አታውቂ ስለነቦና መስራት የፈለገውን ወይ ታስቀርበታለሽ ወይ ብዙ ነገር የለም ኮንፊደንስ ጥራት የሚባል ነገሮች አሉና ያ ሰው እንደ ባንቺ ኮሜንት እንደዛ እንደሆነ የሆነ ነገር እንደደረሰበት የሆነ ተጽዕኖ እንደደረሰበት ብታቂ ምን ያህል ነው የሚደብርሽ አይ ቲንክ እኔ የሚሰማቸው አይመስልኝም ከዛ አንግሉላ የሚያስቡት አይመስልኝምና ሰዎችም ተከትለን ያን የኔን ፖዚቲቭ ኮሜንት ላይክ ከሚያረጉ ይልቅ ያንቺን ነገር ነው ላይክ አብዛኛው ላይክ የሚበዛው አይደለ ሶ ይሄ ነገር ምንድነው ለህይወታችን ዋይለውጥ የዛንም ሰው ወደ ኋላ አስቀርተን በእኛም ምክንያት ሰው ሲደበርም ያለው ነገር ስታስቢ በጣም ያስጠላ ነገር ነውና ይሄ ነገር ባይለምድብን ባህላችንም አይደለም እና እውነት ያን ነገር የሰራው ራሳችን ብንሆንና እነዛ ሰዎች እንደዛ ቢሉ ቢሰድቡን የሰራነው ስራ ቢያጣጥሉ ምን ይሰማናል ወይ እህት ወንድሞቻችን ሰርተው እህትና ወንድሞቻችን ላይ እንደዛ ቢደረግ እኛ ደስ ይለናል ሲሰድቡብን
በጣም እንት ነው እንኳን ወደሽ የሰራሽውን ቀርቶ ሰው እንኳን ይጣሉበት ሲያነሱበት ደስ አይለውም ነው የሚባለው አረ ለአባባሉ ሶ ወደን ይሰራ ነው ለኛ ካልተመቻቸው እኮ ስኩር አርጎ ማለፍ ብቻ ነው ያለው አማራጭ ከሆነም እኔ በሰራው ጀስ በሙዚቃም ከሆነ ወይ ባንቺ ኢንጂነር አስተያየት መስጠት ካለብኝ ወይ ካንቺ ተሻልኩ ኢንጂነር ወይ ካንቺ ተሻልኩ ሙዚቀኛ መሆን አለብኝ ስለ ሙዚቃ ማቅ አረ ለመሆን ያለበት ካልሆነ ደግሞ እንደው ሞያው ውስጥም እንኳን ባትን ወሬ ሆነ ከማንበብም ወይ ከተለያየ ነገር አውቀቱ ሊኖር ይችላል መልካም ይሆን አስተያየት ወይ ይሄ ቢቀር እንደዚህ ብታረጋው እንዲያሻሽል ለዘጠኝ ክራ ስራ ይሄ ደስ ይላል ለራስሽም ለሌላው የምታስተላልፊ መልእክት አረ ያም ሰውዬ ይበረታል ጎበዝ ይሁን ሲጀምር አንቺ ኔጌቲቭ አውራሽ አላውራሽ እንደው ብርታት እነዛን ለማሳየት ብርታት ይሆናቸዋል እነሱ ጀግኖች ናቸው ግን ለሌላው ማህበረሰብ ግን ይሄን ማረግ የለብንም በቃ እኔ ደስ አይለኝም እና አንዳንዴ ኢቭን እንደዚህ የጻፉት ቲክቶክ ላይ ገብቻ ያለው ገብቼ ሳይ የሃይማኖት እንትኖች ናቸው በጣም ቤተክርስቲያን ፖስት መዝሙር ምናም የሚያረጉት ናቸው ግን ገብተው አንቺ ሰራሽ ብለይ ግጥም አርጉ ይሰድቡሻል እንዴ ኦርቶዶክስ እንደ ኦርቶዶክስነታችን ወይም እንደ ሙስሊም እኔ ይሄን ነገር ይፈቅዳል ሄደን ሃይማኖት አባት ወይም ትምርት سنማር በቃ አትሳደቡ ያላችሁን ነገር ሸራ አርጉ ፍቅር ነው ምክንያቱም መቼም አምላክ ያወረሰንኛ ትልቁን ነገር ያስተማረ ፍቅር ነው አይደል ፍቅር እስከሆነ ድረስ አምላካችን ፍቅር እስከሆነ ድረስ ለኛ በተቻለ መጠን ፍቅር ነው መስጠት ያለብን ከዛ ሂደን በቃ ይዛሪ ይሄን ትምርት ሰምቻለሁ እዛ ቁጭ ብለሽ ቆለ 30 ደቂቃ ያህል ምናም ሰምተሽ ትምርቱን ከቤተክርስቲያን እንደወጣሽ 30 እርምጃ ስትመሪ ስድብ ይጀምራል ጓደኛሽን ስታሚ ታገኛለሽ እና ይሄ ምንድነው እኔም አወራውን ሁሉም ሰው እኮ ያውቃል ራይት ነው አይደል ግን የመጠቀምና ያለ መጠቀም ጉዳይ ማስተዋል አለብን ሁላችንም በቃ ምናረገው ነገር ምንድነው ግዴታ እኮ ይውደዱሽ አይደለም ይውደዱኝ አይደለም ግን ካልተመቸ ዞር የተባረከ ውስጣችን ደግሞ ሐሪፍ አስተሳሰብ ካለን ደግሞ ያን ነገር ሰውየው እንዲያሻሽል የተሻለ ደረጃ እንዲደርስ አግዘ ነው በሐሳብም ደረጃ ሰው እኮ በገንዘብ በጉልበትም ነገር ያረጋል እኮ ለመረዳት የተባረኩትም እንኳን በሐሳብ እንደዛ ብናደርግ የተሻለ ነው ብየን ያስባሉ ከዛ ውጭ እንደው እንደ ኔጌቲቭ ስንል አሁን ሞቲቬሽናል ስፒከር ተናጋሪዎች አሉ ተለምዷል አሁን አረ በጣም ጠቃሚ ነገር ነው አኔ ከይቲንግ ማንነት እየት እንደመጣው እንግዲህ ታቂያለሽ አንቺ አብዛኛው ግን ሰው አሁን ይሄና ላይቭ ገብቶ ሲናገሩ ወይም እነሱ የፖስተቱት ለዩቲዩብ ላይ ገብቶ የሚናገሩት መጀመሪያ ራስን ቀይር ምንድነው የምትጮኸው አንተ ዳይ ድሪምስ ናቃለው ማን ያዘዋል እንዴ ተለያዩ ሰዎች አሉ እና ምንድነው እንድንተን የምትለው አንተ በፒኤችዲ ዲግሪ ተመረቀን እንትል ልታነ በዲግሪ ምናምን ተመረቀውን ልታነቃችል ከዛ በዛ ሰው ይሰፋካል ያን ላይክ ያረጋል ምንድነው ኮንሰፕቱ አሁን ያንን አረግን በቃ እንኖራለን ሰው ላይ ካረጋለን በቃ የሆነ ህይወታችን አንድ መስመር እርምጃ ማለት ከፋለ አንኝ ጀም የሆነ ነፍስን ቀጥላለን አንኝ አላቀ ምን እንደምናገኝ ነው ማለት ያ ሰው እኮ ራሱ ላይ ሰርቶ በእንደዛ ኢነርጂ ራሱ ላይ ሰርቶ መለወጥ ይችላል አንኝ እንደማቆም አንኝ ያዘዋልም ተለውጧል ዳይ ድሪምስ ዳዊትም የገና ሰው ነው ራሱን ቀይሯል ሰው ግዴታ መቀየርም የለበትም የሚያወራውን ነገር ለማሳየት ሞር ቀይሮ ቢያሳይ እኮ የተሻለ ነው ባይሆንም ግን ቀይሮ ማሳየት ግዴታው አይደለም ትክክለኛው ነገር እኔ ባውራሽ ምን ችግር አለው አልመሰለንም እንጂ የኛ እናትና አባቶች እኮ እንደነሱ ሚዲያ ላይ ወጥቶ ስላልተናገሩ ነው እንዴ ታላላቅ ወንድሞች እህቶቻችን ሞቲቬሽናል ስፒከሮች ናቸው በላይፋችን አር ሳይማሩ ያስተማሩ ናቸው አረኛ እንደነሱ ከሆናቸው በቃ ተማሩ እዚህ ይደርሳል እናትሽ ዶክተር አይደለችም ወይ ኢንጂነር ላትሆን ትችላለች አር ላንቺ ግን ደፋ ቀና ብላ ከራሷ አውጥታ እዚህ ደረጃ ድርሳሻለች አይደል የዛ ታይም ስታደርሰሽ ልክ እንደው እንደሚናገሩት መጀመሪያ አንቺ ኢንጂነር ነሽ አሳይ የራሽነት ስለሆነሽ አትያትማር ጀስት እንደዛ ነው ወንድሜ አሁን ለኔ ሄት ዳጊ ነው የሚሏት እኔ ማምነው የሚላት በዛ ጋጣሚ ብዙ ነገር ተመክረኛለች ስትመክረኝ ያለውነችውንም ነው መተመክረኝ አይደል እኔ ወንድሟ ትልቅ ደረጃ እንድደርስላት ትፈልጋለች ያን ነገር ስለማ መጀመሪያ ሆነሽ አሳይኝ አንቺ ያቃተሽና እኔ እንትን ያለሽ እንዴ እንደዚህ ማለት እኮ ኔጌቲቭ መሆኑ በጣም ቀላል ነው ግን አይጠቅም ያ ሰው ይወጥቶ ሚናገረው ነገር እኛ ምን ነው ምንድነው የለበሰው የጸጉሩ አስተያየት አይደለም ምንድነው አቀማመጡ ኔጌቲቭ ኔጌቲቭ ነው የሚታይ እንጂ ያን ሰው የሚያወራው ነገር አይደለም እኛ የምናስበው ፖይንቱ ገብቶሻል አይደል ብንሰማ ግን አትራፊው እኛ ነን ያ ሰው ሳትስፋክሽን ነው አንቺ ስለተወጥሽለት እንጂ ለሱ የሚገባ ብር ወይ ሌላ ነገር የለም ፖይንቱ ገብቶሻል እና በቃ ቀንነትን ቀንነት መማር አለብን በቃ ተሳደቡ በስድብ የሚገኝ ነገር የለም የራሳችሁ ቤተሰብ ራስን ይራሳችን ይሳደብ ደስ አይለን ማናችም ሰው ደስ ሊልን አይችልም እና ተው በቃ ሰው ላይ እንዴ ሃይማኖት አለው መቼም ካለ ሃይማኖት የተፈጠረ ሰው የለም እዚህ ላይ አይደል ያለን ሃይማኖት ቢለያይ
ግን የትኛውም ሃይማኖት ጥላቻን ይሰብካል ብዬ ነው ያላል እና just የኛም እናትና አባቶች እንዳልኩሽ እነሱም ለኛ ሞቲቬሽናል ስፒከሮች ናቸው እነዚህኞቹ በጋህዱ ወጥተው ስለተናገሩ ነው ሰው የሚናገረው ብቻ እንመልከያት ነው ከዛው ውጭ ያለው የመጨረሻው የኔ ምስጋና የሰው ልጅ ባለው ነገር ላይ ማመስገን አለበት ባለው just ባለው ሰለሽ ብዙ ጊዜ ችግር ያጋጥምሻል ረጅም ጊዜ አይደል ሊያጋጥም ይችላል በቃ ምሬት አምላኪ ወይ ለኔ እንትናትልም እንዴ ለኔ እንዴ አምላክማ የለም እንዴ ምንድነው ነገሩ ከዛ ዛይ ደሙ የሚሰራው ሰው ይጠንካራው ሰው ይሐብታም የሚጨመርለት ያለውማ ይጨመራል እኔማ ረስተኛል ታያለሽ የሆነ ነገር ሲያረግልን ከጊዜያት በኋላ አናመሰግን በተደረገልን ላይ መጨፈር ሰው መጋበዝ ነው ዛሬ ደስታዬ ነው ዛሬ በቃ እንደዚህ እንደዚህ ነው ቆም ብለን ለማመስገን ጭራሽ ትዝም አይለን እንደኔ እንደውም ስናጣ ነው ማመስገን ያለብን አምላክ እየፈተነ ሊሆን ይችላል መዝሙሩም እኮ አለው ነገር አይደል የሚለው ሶ ለምክንያት ነው እየፈተነንም ሊሆን ይችላል አምላክ የኛን መቸገር እሱ አይፈልግም አይደል ፈጣሪያችን ሶ እስከሆነ ድረስ በትግስት አምላካችን በየቀኑ አምላክ መቼም ለማመስገን ቀን ሰዓት ሳምንታት አመታት ወራት የለም አር ጧትና ማታ ብንችል ያው ማመስገን ነው አይደል በየሰዓታቱስ አንድ ሰው እኮ ስራ ያስገባነን ወይ ገንዘብ የሰጠነን ሰው በቃ ስናመሰግነው ቀኑን ሙሉ ወይ ሳምሪዬ እኮ ምን አለች በቃ አይደል ምን ባባለው እንደዛ አረገችልኝ ላገኘሽው ሰው ሁሉ እንዴ በዚህ ታይም እንደዚህ ቁጭ ብለን ማውራት አራሱ ይሄ ትልቅነት እኮ ነው አይደል በቃ እግዚአብሔር ይመስገን እሱ ስለፈቀደው ነው አይደል ሶ ይሄንንም ማመስገን አለብን በእያንዳንዱ እኔ ቤተሰብ ይስላልኝ አመሰግናለሁ ታቂኛለሽ እንዴ አይደል ቢኖረኝም ባይኖረኝም እንፈልገኛ ምኞት ፍላጎት እኮ ያልቀ አምላክ የሆነ ነገር ላይ ሲያደርሰ ቀጣይ ደሙ ሊላ ፈልጋለ ከማመስገን ይልቅ ያኛው ነው ምንመኘውና እና ማመስገን ላለው ይጨመርለታል የሚባለው ምን አለ መሰለሽ ለውጡ ያ ጠንካራ ሰው የሚያስቡ ስለ ቢዝነስ ቢዝነስ ሰራተኛ ከሆነ ስለ ቢዝነስ ብቻ የሚታየው ቢዝነስ ነው ቢዝነስ ሶ ከፋትን ምንም ሰው በቃ በዛ ላይ ላለው ነገር ይጨው እኛ ግን ችግር ነው ወይ እኔ ዛሬ የለኝም ስለ መለወጥ ነገር አንድ ስቴፕ ስለማናስብ የሚጨመርልን ምንድነው አሁንም ከአመት አመት እናገኘው ራሳችን እዛው ላይ ቁጭ ብለን ሶ ያ ስለሆነ እና መስገን በህይወታችን ደስተኛ ስትሆኚ ምንድነው አትራክት ማድረግ ይባላል አይደል በቃ መሳብ ነው ወደ ራስሽ ይመጣል ይሆናል ማምን ነገር የለም ዋናው ፈጣሪሽን ማመንና ማመን ጀስት ይሄ ነው የቀረ ነገር ካለ እስቲ አንቺ ምድሉ እንደሰጠሽ ላንቺ ልስጥሽና የተጫወትሽ ሻይሽን እስቲ እንትን ያርኩ እስቲ ያለውን ነገር ቆጥ ያው አብዛኛውን ነገር ተናግረሃል ግን ምንድነው እኛ እንደ ሰውኛ ባህሪያችን ብዙ ጊዜ ኔጌቲቭ ነገር ላይ ነው የምናተኩረው አይጠቅመንም አንዳንዴም እኮ እናውቀው ይሆናል አሁን እንደዚህ ብዬ ኮሜንት በማድረጌ ወይም ደግሞ ያን ሰው ስለጠላሁት ውስጥህ እኮ ይነግርሃል ምንም ቢሆን ውስጣችን መንፈስ ቅዱስ ነው ያለውና ያ ይነግርሃል ትክክል እንዳልሆነ ግን ደጋግመን በዛ ነገር ላይ የምንሰራ የምናደርገው ለምንድነው ቀና አስተሳሰብ ስለሌለን ውስጣችን ኔጌቲቭ ነገር የተሞላ ስለሆነ አትኩሮታችን ሁሉ ኔጌቲቭ ነገር ላይ ስለሆነ ነው እንጂ ሁሉን ነገር በቀና አስተሳሰብ ፖዚቲቭሊ በቃ ምንም ነገር ኔጌቲቭ ሊሆን ይችላል ግን ወደ ፖዚቲቭ ቀይረ ወደ ራስ መታመጣ ከሆነ እንደዚህ አይነት ነገሮች በፍጹም ሊኖሩ አይችልም በያማ ያለ በልዛማኩ በኔናችሁ ተዳርውስጥም እኮ ዝም ብዬ መታረዩ ነገር በማይሆን ነገር ማስብ ከሆነ እድሚያችን ሙሉ ጻብ ነው አንድ ላይ የሆነ ሰዓት ላይ እትለያይ ይችላልሽ ፖይንት ገብተሻልን አይጠቅም በቃ ለኔጌቲቭ ለየትኛው ኔጌቲቭ ማ ቢጠቅም በሃይማኖት መጻፍ ቅዱስ ላይ የሚጻፍልን ነበር በቃ ለበደለ በድለውም ላይ ነበር አይጠቅም ምንም አማራጭ የለንም በቃ ፖዚቲቭ ፖዚቲቭ ሰላም እንቅልፍ ትተኛለሽ እንደንቻው ሰላም እንቅልፍ የሚተኛ የለም ማለት ነው እንቅልፍንማ እንደኛ ያጣጥሙ ይለም ግን ስትነሺ እንደኛ አቃስተሽ አይደለም ትነሺ 10 ሰዓትም ተነሺ እኔ በጣም የሚገርመኝ ነገርሽ በቃ እና በቃ ሁሌ ደስተኛ ነሽ እንደውም ዳጊ ኪኪኪኪ ወይ በቃ እንደው አንቺ ሁሌ ደስተኛ ነሽ አይደል የምትይውና በቃ እድለኛ ናት የመጣችበት ፋሚሊ እኮ ነው እንደዛ ምናምን ትለኛለሽ እና ያንቺ ኢነርጂ ወደ እኔ ይገባል እና ካንቺ ብዙ ነው የተማርኩትና በዚህ ቀጥይበት ይምር አስተምረሽ ይያል ብቻ ያለው ነገር ብቻ ቆንጆ ነው አይደል የተጫወተንበት ያለው ነገር እና ይሄን ይመስላል እንግዲህ ብቻ ያው የሚቀበሉን ይመስልኛል አንድ ጾም ከቀየርን በዚህ ንግግር ትልቅነት ነው መታደል ነውና ይሄን ሚዲያ ደግሞ ይሄን ትልቅ ሚዲያ አግኝተን ይሄን ነገር ሳንናገር ብንወጣ በቀል በምን አይሆንም እና ጥቅም ያለው ነገር መናገር ግድ ይላል እና እግዚአብሔር ይመስገን አሁንም አመስገናለሁ እና ይሆን ያለው እና ቀጣይ እንግዲህ ምን ታስብ ያለሽ
ስለምን በቃ ምናነሳው አጀንዳ ካለ ዛሬ ፍረጥረጥ አርገሽ እውነት ነው በቃ ቤት መጨቃጨቅ የለብን ዛሬ ሚዲያ ብናገኝ ምናምን እንደዚህ ጫራርሰን ማየር ነው በቃ ይባልላ አባባሉ አዎ ስለሙያ እናንሳስተኝ ሙያ ሙያ ስለሙያ የእንጨት ሙያ የሙዚቃ ሙያ የምን ለምን እንዳልኩኝ ይገባሃል መቼም ማለት እኔ ይገባኝም ደፍረሽ ያኛውን አታለሽ ብዬ ይሄ ሙያ የምግቡ እንዲያውም ካልታይቀር አንድ አጋጣሚ ላስታውስ በዛው ቆሎሽን እየቀመስኩልሽ እባክህ አረባክሽ ጋበዝ እሺ እና ተዝ ካለህ እኔ ዲፌንስ ጨርሼ ወደ ደሴ መጣሁኝ አንተም እዛ የምትሰራቸው ስራዎች ስለነበሩ ምን እንዳሳደርሽ ነው እሱ ትክክለሽ እሺ ደሴ መጣሽ ተከትለሽኝ እሺ ቤተሰብ ይህንን አያቅ አንቺ እሺ እናንተም ወደዛ መጣህና ያው የተወሰኑ ጊዜያቶች አብረን አሳልፈናል በዛ ጊዜ ውስጥ የመጀመሪያ ሙያ ያቀመስኩ ትዝ ይላል መቼም ይሄ ይረሳሃል ዶፓ ባይኖር ይባላል አይደል የምር ምን ይባላል ሰው ልቡን ሲነግሩት ይባላል ለዚህ ኪኪኪ ወይ ጎበዝ ለማንኛውም ይወራ ካለሽ ይወራ ይወራ ኧረ ተይ እችን ቤታችን ብቅ ልሻል ግልጥ የለም ይወራ ምንም ችግር የለም እንግዲህ ፍራሹን ችግር የለብኝም ማን ግን አይ እንደተናገር ሰው እንደዚህ ስለሆን በጣም ማቺ ነገር አርግየው ያወራ ይመስላልና ጀግና ስለሆንሽ ነው ግን ያቺን ቀን ላስተውሳት ምንድን ነበረች አይ ቲንክ ወንደሰን ደሴ ሚኖር አንድ ወንደማለን ሶስታችን ሆነንና ይሄን ሻይ ቡና ብለን ነው አይደል አይ ቲንክ እንትን ያለውና አንቺ ከመውጣታችን በፊት የሰራሻት ፓስታ አለች ቻር ስጓን ሰራርተሻት ምናምን ብለሽ ይደናል ስን መጣራት ላይ ነው ለምበለስነት በጣም ታምራለች ውበቱ በጣም አረበስማ የዛ ታይም ደሞ ያው የመብል ነገር አሁን ላይ ነው ስናርጅ ታያለሽ ለጋን እንጂ በጣም በላ ነበርና እቺን ነገርማ አራት ላይ እናባክናትን በቃ ለነገር ያው ጥሩ ነገር እኔ ሽሮና ስጋ ሲሰጥ ሽሮዋን ቀድም ይበልች ስጓን እንትን ነውና ብቻ የመረጥኩትን ነገር በኋላ ነው ማጣፈጫ አድርጌ እንትን ነውና እንደዛ ተባለ ባሁን በበላ ነው ይበቃናል ተንገ ተባለ ብቻ ሲነጋ በሚቀጥለው ቀን ያው አርፍደን ነው አይ ቲንክ የተነሳ ነው ወደ አምሳት አካባቢ ጀስት ቁም ሳን ነው የሚባለው አይደል ምሳና ምንድነው ቁርስና ምሳ እንደማለት ነውና በቃ ተጣጣብን ምን ተባለ ቁጭ አለ እንግዲህ በፍቅራችን ገና የመጀመሪያው አንድ ወር ነው ሁለት ወር ውስጥ ነው አይደል ሁለተኛው ወር ቢበዛ ሶስት እናርግላችሁ እሺ በዛ ታይም ነው ቁጭ አለን ትዝ ይለኛል አቅርበሽ ገና ቅምስ ሳረግ ያምላኪ አልኮል ቆንጆ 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 ሚስት ነው ቀጥታ የሰራሽው ማለት ነው ያ አይነቱ ነው እንጂ እዛ በስጎ መጣ እንጂ ምንድን ጫው ነው አሞሌ ጫው ይባል ያራም ማዘም እሱን የላስኩት ነው ያህል ተሰማኝና አረ በስማ እና ገና ፍቅር ውስጥ ነው መተቸታች የሚሆነ ሼም የሚሆነ በሻበሸኛ ባህሪ ያና አረ በስማ ወንዴ ሲጀምር በመግብ አይደራደርም ጥሩ ጣፍጦት በልቷል ዝም ብለ በላ ባክ ይያለ በኋላ አንተ ቆንጆ አማቻም ተተልኝ ያለ እኔ መጨረሻ ላይና ያቺ ቀን አረሳትምና በሙያ አተታም በቃ አረ በስማ ያኔ በላው ጫው ነው እስከዛሬ ድረስ ጧትና ማታ ውሃ በደንብ የሚያስጠጣ ታዲያ ጣቀምሽኝ ግን በዚህኛው ተጠጣዋለሁ ተጠጣዋለሁ ብቻ አይ ጎበዝ ነሽ ከዛው እጭ አረ ዋናው ግን ፈርፈረሽስ ፍርፍር ማለት ደግሞ የምታወቀው በፍርፍር ነው አይደል? ያው የፍቅር ፍርፍር ነው ማበላ የፍቅር የጥላቻ የምንፍርፍ ስትናደጂ የጥላቻ ፍርፍር አለ አይደል? ብዙ አይነት ፍርፍር ባንቺ ብቻ ነው ያየሁትና እንደለኛል የኔ እሱንም አመሰግናለሁ አላማርም ማለት እንዲማና ይሻላል በይ ቀጥይበት እንደው አደራ አደራ እሺ በጣም ወድጄልሻለሁ የኔ ያው ሰው ሲመጣ ፍርፍር ነው የምጋብዛችሁ ይሄ አዎ ታዲያ ያው ይሄን ፍርፍር አስበዋል እኔ ግን በጣም የሚገርመኝ ምን እንደሆነ ታውቃለህ ለምሳሌ አሁን ላይ ብዙ ወንዶች ወደ ኪችን ወይም ደግሞ ለማገዝ ብዙ ፈቃደኛ አይደሉ ኦፍ ኮርስ በጣም የተባረኩ ሚስቶቻቸው እናቶቻቸውን የሚያግዙ ብዙ ሰዎች አሉ ግን አንተም ከነዛ በቃ ሙያ ከሚችሉት ወንዶች መካከል ስለሆንክ በመጀመሪያ እግዚአብሔርን አመሰግናለሁ ግን የዛ ሁሉ በቃ በጣም ብዙ ነገር ነው የምትሰራው ማትሰራው ነገር የለም እና ያ ሁሉ ሙያ እንዴት ልትማርቻልክ እንዴት እንደዚህ ነው ተማርክ እንደዚህ ማለት ለማንኛውም አሁንም ከወንዶቹ ጋር ከወንድሞቹ ጋር ልታጣይ ነው በቲክቶክም ሲባል ነበር በቃ የሰር ግን ሌቭል አንድ ከፍ አርገህብን ከዛ ካልተቻለ ጭፈራ ምናምን የተባለ ብዙ ኮሜንቶች አይተሻል ተብሏልና አሁን ደግሞ በሙያው መጣ ልታስቢ ነው ይሄው ልናገር ከጠየቅሽኝ ያህል
ማለት ሙያ ለራስ ያስከብራል ምንም ቢሆን ጠቅሞ ለራስ ነው አይደለ እና እኔ ሙያን የጀመርኩት ያው እቲ ዳጊ ውይከብደል ማም ይገባቸዋል መቼም ያው ስለደጋገምኩላችሁ ማም ተናግሯለች እኛ በቅንጦት ያደግን ሰዎች አይደለን በችግር ውስጥ ነው አልፈን የመጣ ነው እና ችግር ያስተምራል አንዳንዴ ግን አንዳንዴ የሚያናደድ ደግሞ ችግረኛ ቤተሰብ ሆኖ ለመጣር የማይችል ይሁን ድሩ የሆኑ ሰዎች የለም ድሩ የምንልበት መንገድ ያው ይገባሻል እና ለማግዘናትና አባቱን ቤተሰብ ያናደኛል ጭራሽ እና ቢያንስ አንዳንዴ መሰጠትንም ችግሩ ብቻ ሳይሆን መሰጠትም ያስፈልጋል መሰለኝ ራሳችንም ግን ማምጣት እንችላለን ቀና መሆን ነው ለአንድ ነገር ለመቀበል ዝግጁ ማሰብ ነው በቃ ፈጣሪሽን ካሰብሽ በፈጣሪ ስር ከሆንሽ ምንም ነገር የማይቻል ነገር የለም ሲጀመር እና ተዚ ለኛል እናቴ በጣም ታማ ነበር ይዛን ይሄን ማወራሽ እኔ የስምንተኛ ክፍል የሁለተኛ ክፍል ተማሪ ሆኜ ነው ጮጮኛ ነው በጣም እና በጣም ታማ ከሆቴል ምግብ ምናምን ሲስተር ዩኒቨርሲቲ ናት እና እንደዛ ነበር የምናረገው ማለት ነው ከዛ አንድ ቀን ለምንን ያልሰራም ይሄን ምግብ ነገር አልኩና ተዚ ለኛል ያው ደሲ 10 መደዳ የምንለው ክፍል አለ የተያያዘ ቤት ነውና በጀርባ ማንደጃ ነው አር የሚባለው ይሄኛው አነስ ያለች ከሰል ማንደጃ ነገር ቀጠል ነው ምናምን አረኩና እዛ ላይ ሳይያይዝ አያያዛልኝና በትግል ያውጭስም እየረበሸ እንትን አልኩና ባንዴ ደግሞ መስራት የፈለኩት እንደ ባለሙያ ክኮጥ ነው ክኮጥ እንግዲህ አስቢ ሰው እኮ ከንቁላውለም ዝም ብሎ ተበስም ሽሮ የለም ወዝወዝ አርገሻ ተወጃለሽ ክኮጥና መጀመሪያ መቀቀል እንዳለበት አይቻለሁ አጣርኩት ቢል የለም አረ ልጅ ይተለኛለች እሷ ተኝታለች እንደዚህ አ ዛሬ ምን እኔ ነው የምበየው ቢታይ ሁለት ሰዓት አካባቢ ጀመርኩ ነው ቢታይ ማሙች እንኳን አንይ ሹክርቱን ከትፌ ቁጭ አርጋለሁ ያ ግን አወጣዋለሁ ምንም ድርቅ እንዳለ ነው ወይ ሰዓቱ ጠፍቷል አንይ ያው ልጅነትም አለ አረ ምናም ትለኛለች እሷ አረ አለው ይርበናል ባክ ምን አስጠቆይ ማማ የኔንማ ነው መቀምሽ መጀመሪያ ይላል 10 ሰዓት ማሙች አሰራብኳት በቃ እና ጀስት ይዛኒ ጎረቤቲ ነፍሳቸውን ይማርና ማማ ሙሉ እናቴ ናቸው የኛ እናትና አባት ያሳደጉ በቃ ሰፈሩ ነው ያሳደጉናት በቅርቡ ግዲሽ ነፍሳቸውን ይማርና ሳቸው ነበሩና ልክ ሲመጡ ከገበያ ይሁን ከሆነ ቦታ ይሁንኛ ወይ ልጅ ምን ይያረክ ነው እንደዚህ እንደዛ አላልደርሳለኝ ሳውቁና ብቻና ብለው ለኔም በሳህን ለማዘርም በሳህን አርገው ሰጡኝ እና በልተናልና ከዛ ውጭ ያው እንደተናገረችው አባታችንም ሲያሳድግ እሱ ባለሙያ ነው ሲጀምር ዶሮም ሰርቶ ያቃሉ እነተም ነገርሽ ምንም ነገር እንዳለችው ከልብ ስማጠብ ጀምሮ የሚሆንም ምንም ነገር ይሰራልና የምታየውን ነገር ነው አይደል ሶ ያን ነገር ያያየኩ ስለአደኩ ቂጣም ተፈጠፈን ሹሮንም ሰራን ምንም ማረግንም እቴንም አገሰላለብኝ እንሰራ ነበር እያንዳንዱ ነገር የጨዋታ የልጅነት ጊዜ የምትዩ በጣም ብዙ የኔ የለኝም ሆነ ተለፈናገር ፍሪደም ጓደኞች ጎረቤቶች እንደፈለጉ ምናም ሲሮራውት ያን እንደዛ አላሳለፍኩም እንደዚህ ኢቭን ወጣትም አንቺም ካገኘሽ በኋላ ታቂዋለሽ አይደል ግን ያ የለኝም የኔ አላማረም ጭራሽ መኖርም ብቻ ነበር እኔ ያን ያህል ብዙም እንደዚህ አይምሮ የተከፋፈለ አያውቅምና ሙያን እንደዛ ነው የለመርኩ ትልልሽ ነው እና ራስ ያስከብራል ግን ይዛኒ ያው ሰርች ማላቀው እኔ ዶሮ ወጥ ብቻ ነው እነተ ለማናገር ከወንድሜ ጋር እንጨት ምንድነው የሆነች ምጣድ ተብላለች እኮ ላቀችና አይ ምጣድ ነው ወጭ ቆጣቢ ነው ተበለው ብቻ ሷለ አርገን ሁላን እንጀራ ጋግሬው ላጋሉ እግዚአብሔር እያንዳንዱ ነገር ሰራ ነበር እንግዲህ መቼም ላዛኛውን ምኑ እንዳትይኝ ቀንጦት ኑሮ የለም በዛታይም ላዛኛ ስሙንም አላቆም ነው ተለማናገር ይዛታይ እውነት ለማናገር ጭራሽ ማቀው ነገር ቢኖር መሰረው ይመስል ግን አሁን ላይ ድሜለ ዩቲዩብ መጀመሪያ አምላክ ይመስገን ኑሯችን ተሻሽሏል ጥሩ ሁኔታ ላይ ነው ያለ ነው ግን ከዩቲዩብ ያዩ አሁን እዛ ላይ ደረጃ አለን አይደል ግን ያን ያህል ብዙ ስለሰራው ይዛኛ አሁን ስልቹ ነው ብዙ ከሰንታ እንደ ቢገባ ነው አይደል አንቺም ስላገኘው መቀበጥ ይመስለኛልና ብቻ ሙያ ለራስ ነው ብቻሉ አያሳፍርም መስራት ጥሩ ነውና እኔ በችግርም ሆነ በምንም ይሄን ለምጃለሁና ሙያው እንግዲህ ይሄን ይመስላል እንግዲህ እንዲህ ያለን እዚህ ደረሰና ብዙ ተጫውተናል ግን ሰው አሁን በጉጉት የሚጠብቀው ነው ዋናው ፓርት ለኔና አንቺ እዚህ መገኘት ምክንያት የሆነው በየማስበው ይመስለኛልና ብዙ ሰዎች እኔና አንቺ መጠየቅ ማለት ጠይቀውናል ብዙ ነገር ማወቅ ይፈልጋሉ እንዴት እንደተገናኘን እናምና የመጀመሪያችን ቀን ወደ ኋላ ለመልስሽና የዛሬ 8 አመት ከመናውን ወልሞ 9 አመት ሊሞላል ነው ሶ ጀማሪ ፍቅረኞች እንዳልሆነን ቻያችን ቀን የመጀመሪያ ለመልስሽና ማን ነው ቀድሞ ቀጨማርጉ ያየው ያው obviously አንተ ነህ ወይ obviously ይቅርብልና አትካድ እንደሽም
ያልሽ አንቺ ነሽ? እኔ ምንም አላረኩም ከጓደኛዬ በሚ የምትባል ጓደኛለች ታካለ best friend ከሷ ጋር apparent ጨርሰን ስራ ወደ ቤታችን ይሄድን ነው ያው እንዳልኩ 24 ነው ሰፈራችን so ethio ceramic ያሁን ethio ceramic ነበር እየተሰራ ነበር በዛ ጊዜ so እዛ ነበር apparent የወጣን የነበረው ሱን ጨርሰን ወደ ቤታችን በወክልነት ካለም ሲሞ ወደ ምን ይበት ማን ይያለሽ እኛ መንገዳችን ይዘን ሄድ ነው ካለም ሲኒማ ወደ ኤርና ሞል ምትወስዶ አቀጭን አስፋልት አለች እና በዛ በኩል ተሻግረን በላይ ወክ ያደረግን ለመሄድ ወክ ያደረግን ለመሄድ ያልን ነው እኔ ለማማለ መንገድ ላይ ምታረጋ ጥረት የተገናኘ ነው አዛሬ እኮ ተሳክቶልሻል ነው አርገሻል አረለ ቀለበቱን ብቻ ትፍሪ እውነትም ነቷን ነው እና እውነት ስለመናገን እኛ ላያናችሁም በቃ የራሳችን ወሬ ያወራን ስለውሏችን ስለስራችን ያወራን ነበር ይሄ ነው ያው እንዳጋጣሚ ከፊትና ከኋላ ሆነን ብቻ ከዚህ በኋላ ያለችው አፓርት እስቲ ወደ አንተ ስመጣ ደስ ይለኛል ስለ ብዙ ጊዜ ስትከልጻፍ ደስ ይላል እንዴ እንግዲህ እውነት ለመናገር እኔም ኮራል በለ እኔ ላይውሽ ያይ ክደት ቪው ያዩ አይ ቲንክ እኛም ከሴልስ ማን ነበርን ሙለር ሪል ስቴት በነበረ ታይም እና በዛ ታይም ከኔዎች ሶስት ጓደኞች አናኒያ ቴዲ እና ቴዲ ሳሚ ነበሩና ከሰራውት 11 ሰዓት ላይ ነው ያው ሼሚዝ አርገናል ግዴታ ፕሮቶኮል የሚባል ነገር አለ ያርቀ ሰራ ያርገ ማለት ነው ያው በዛ ወቅቱ ደግሞ አባቴ ሞተበት አካባቢ ነበርና በወራቶች ነበርና እንትን ነበር የሆነ ጥሩ ሙድ አንዳንድ ይስማኛል አንዳንድ የማይስማሽ ታይም ነበርና እለቷን ሳስተውሰት ትንሽ ደበር አርገኝ ነበርና ያው የውጣትነቱ ጊዜ አለ አይደል አናኒያ አይ ቲንክ እናንተ ለመጀንጀን ነገር ልበሏ መጀንጀን ባራደኛው እንደዛ ፈልገው ነበርና ና እኔ መርጦ አንዲ ናዋራችሁ ይለኛል እናንተ ሙለት ስለነበራችሁ ማለት ነው ሲል አረብናተን ያሪድ ምናምን ነገር ስለው ለኔ ስትል ምናምን ነገር አለ እሺ አባለ ካለን ፊል ለፊት እንግዲህ ወዴርና መውጫናት የመጀመሩ አይደል ግንኙነት የሚጀምሩ እና እናንተ ሶስ እንደዚህ ይሄዳችሁ እኔ ትንሽ ራቅ ብያችሁ ነበር አይ ቲንክ እና ያን ያው ያወራል ወሪያችሁ ኢቭን ረጅም ጊዜ የምትዋቁ ነው የምትመስሉት አዎ ባንዴ ተቀባጥተን ባንዴው ተስቀላችሁ አንድ አዎ እንደዚህ ይያልኩ ነበር አስተያየትም ሰጣችሁ ትዝ የሚልሽ ግን ማየት የነበረብኝ ነገር አይቻለሁ በዛ አጋጥሞ እንደተቀበለ ጻጣልኩ አዎ እንጂ ብቻ ይተውራ ይተውራ ወዴት ነው ኤርና ሙል ጫፍ ድረስ አይ ቲንክ ተሻግረን ስልክ መለዋወጥ ነበርና ኤርና ሙል አካባቢ ሲንደርስ እና ቀዳሚና ሁድ ለምን አንገናኝ በራፍት ምናም ሲባል እሺ ምናም አላችሁ አው ንዝናናል እንዴ ምናም ንስጥሩ አላችሁ ቤናት እንዴ ምን አይነት ዋናት ባንዲ እሺ ይባል እንዴ ንዝናናል እንደዚህ ነገር ደረደረም እንዴ ያለ እግዚአብሔርን የተሰማኛን ነው ከዛ ምንም ያውጥ ያርለ ስልክ ሲባል እሺ አንይ ስልኬን አውጥቼ ማያዚ ሁለታችሁ ነው ቁጥር ከአይ ከተያዝ በኋላ በቃ ንገናኛለን እሺ ምናም ተባለ ስንለይ ማንኛውም ሰው እንደሚያደርግ ወይ የትኛው ተመቸች እንዴት ናት ምናም ነበር የተባባል ነውና ያው የበምኔንም መግለጽ ያለብንን ገለጽን ዛሬ ደግሞ ባሎ ጋር እንደተገጭን እነሳም ይገለጹ እኔ እና ማን ቴዲሁም አንቺን ወይ አይኑ አደስ ይላል ጥርሷ ምናምን ያው ጥርሷ ምንድን ነው ኮመንት ያብይ ይገለበት ጥርሷ ሲባል ነበር ታቂ አሁን እንግዲህ እንዲተባልሽ እና ያን ነበር ተባባልና ሄድን ብቻ ታክሲ ይዘን ወደ የቤታችን ተለያየን ከሆነ ጊዜ በኋላ ስልካቸው ሆነ አለ እና ግን ያልኩት ያረሳሁት ነገር ዱርዬ ተመስለኛለች አልኳቸው አጭበይናት የምር በቃ አይኗ ላይ ማነበው የዱርዬነት መንፈስ ነው ያላትና ጭራሽ ደግሞ እንደዚህ እንገናኛለን ቀዳራራ ማንዴ ደግሞ እሺ ስንል ሲጀምር ተውቁ አናኒያ ስለፈለገው ነው እኔ ምንም ነገር ተውቁ እዚህ ደረጃ ይደርሳል ጭራሽ አስቤው ማለቅምና ተለያየን ያናወርታ አንድ ቀን ስልክ አለኝ ሲል የምን ስልክ እንዴ ያው ቺፖች ሲባል በጣም ነው የምጠይዋቃለሁ አንም ለውነት ለመናገር አንችል ለማናደር ቹቋቹ እላለሁ እንጂ እኔ ማለት ይሆነ አንድ ሰው ማረግ ምሮ ተስተውርጆ የለም ስታቀዩ ጋሽ የሚባለው እንደዛ ይመስለኛል እንጂ ቹቋ እንዴ ደስ አይልም ሰሙና ብቻ ይነው ቹቆቹ ምናምን ነገር አለ ሲለኝ እሺ ስልክ ምናምን ሲባላረኩት እንት ሲልኝ አበደ ማለት እንዴት እንደዛ ለፍቼ ምናምን አረብና ተተከብደ በቃ የራሳቸው ጉዳይ ነገር አልኩት ሆነ ሳምንታት ምናምን ቆይ አይ ቲንክ ሁለት ሳምንት እንደዛ ቆይ መሰለኝ አይደል ሆኖ እናንተም ተጠብቀሽ ነበር ገና ከገና ይደውላል ብለሽ አይ ከደወሉ ደወሉ ካልደወሉ ግን አረ መስ ሰማሽን ተይውሽ እኔ ያው ዋና ፖይንት ምን ነበር እንደዛው መሳሳት ላይ ነው የሆነሽ ምግብ ቤት ተመግበን ራውንድ አድል ይሰራው
እኛ አራታችን ነው ወደ ሙለር ወደ ሁሉ ሰፈር አለ ነበር ስኔ እናንተም እንደነገርሽን ከየት ነው ያምሳ የበላን ወክልና አረግ ወደታችን ይወርድ ወደ ቢሮአችሁ የተመለሳችሁ አይቲን ጋር አላ ልፍ ስትሉ ነው ያዩዋችሁ ነው ስኮላዮቹ አረ ኢንጂነሮቹ ነገር ቢይሰ ዞር አላችሁ እናንተ ትንሽ የተወሰነም የተራቀብላችሁ እኔና ነህ የተገንጠለን አሁንም መጣና ይው ጠፋን ይሄ ስልኩን ጥሩ ምናምን ነገር አለ አሁን ደብተር ላይ ነው መጽፎ ብሎ ጻፈ ማለት ነው ፊዚካልሻ ሴፍ ስለማታረጋ አንተ ምናምን ነገር አለና ስንል ላይ ቢሮ ከመግባታችን በፊት በላንጣ ስልኩን አልኩት ምንም መምረጥ የለም ዝም ብለ አንዱን ስልክ ምረጥ የደረሰችን ትወስዳለህ ነገር አለ ሲል ላራ እንግዲህ ለስንተኛ ጊዜ ነው ለሶስተኛ ጊዜ አይደል ለሶስተኛ ጊዜ እንዴ ያንቺ ቁጥር ነው የደረሰኝና ምንም አሁንም ጀስት እኔ ነግሬሻለሁ ይሄ እንደወጣቱ በጣም ጀፈሪ ወይም እንደምትዩ ላይፍ ኑሮኝ አይደለምና ፈሪ ነኝ ሲጀምር ማለት ጉዳይ ብቻ ስልኳንቺ ደረሰ ይደውልለት የሆነ ጊዜ ላይ ደውላለ አይ ቲንክ ዳሚ ሊደርስ አካባቢ ነው አሁን ስለ ይሁናር ስደውላ ክስትሽ ናት አይ ቲንክ አንቺ ነው እንጂ አንስተሽ እንገናኛለን አልሽ ከዛ መልሽ ስደውሎ ሻለች ቆሰል ያስ ማምላ አረባክቺ ባንዴ እሺ ያለሽ ምትሆን ነገር አይደለሽ ማናን ያልኩ ስለው እኛ ምን አገባን ችግር የለውም ማን ይብቻ ጓደኛውን ጠብሳለሁ ምናም ነገር አለኝ ማለት ነው እሺ በቃ ነገር አልኩና ትንቀጣጥር ቀዳሜ ቀን አይ ቲንክ ሹዋር አክስትሽ ናት ሶል እንግዲህ አማቺ አሁን ሶራት ስልክ ምን ያነሳችሁና ሹዋር ናስተር ብሎ አልኩ በቃ ገና ከገና በቃ ገኝ ብለ አሁን ፋፈሽ ያለሽ ነው ነገር አልኩና ብቻ በጫን የመዘጋጀት ነበርብን አይ ቲንክ ተቀጣጣር የት ነበር እኛ እንግዲህ መጀመሪያ የመሰለን ያው ካፌ ተገናኝተን ያለው ነገር ነው አላማ ነው እንደ መጀመሪያ ግንኙነታችን አዎ እኛ ያፍላነት እንትን ያ ግን ማለት ከቦሌ ጀርባ ዲሰንት ሴራኒ የሚባል ቤት አሉና ሴራኒ ነው አይ ቲንክ የቀጠርኩሽ እና ታቆት መሰለኝ እና ተብረ ቅልጥ ያለ ዲፋሪ ነው ላፕላቡን ሽክሽክ ብቻ ነው እና እንደ መጀመሪያ አረ ፋራ ነኝ እኔ ግራንቺ እንደዚህ ይቀጠራል ባንዴ ግግም ወደ ግድሎ ባንዴ በቃ እና እኔ ከዛ ግን ለሁለት አንስተ ከሳልክበት ማንግል አንጻር መሰለኝ አሁን እንደዛ ስለላችሁ ካወራነው ግን እኔ አየሁበት ከሚለው አንጻር ይመስለኛል ያው ያ ነገር ነው መሰለኝና እንደ መጀመሪያ ግን ምንም መሳላ ያስፈልጎ ባንዴ እንደዛ አይነት ቤት ውስጥ አይቀይደም ግን ያው እኔ ፊውቸር አላሰብኩም ጀስት እንደ ችል ለማድረግ እና አይ ቲንክ አንቺ ያልሽው ደነገጥኩ አይነት ነገር ነው አይደል እነት ነው እንዴ ምን ውስጥ ነው ያመጣ አይነት ነገር ነው እና በጣም አርፍዳችሁብኝ የሚገርምሽ አስሬ ነው በየተራ ይወጣል የተጨፈረኑ ወጣ እኔ ያለ እልህ ትንሽ አለብኝ ያው ሰው የዛን ጊዜ ትንሽ ባህሪ ተቀየረ አግሬሲቭነት ወለ ምናምን ባካ ይመጡ የራሳችን ዝናና በቃ ታይ ምናምን ተባባል እምጠጣ ሰው ደግሞ እኮ ቢሆን ያው አንድ ቢራ እንደዚህ ቀምሳለሁ አሁን ላይ ሙሉ ለሙሉ ባቆሙ ግን እንደዛ እየተባባል አሪ ይመጣሉ ማለት እና በምን ይነት አንቺ ቆይ ቀርታብኝ ነው እንደዚህ አንዳችሁ ብቻ ሊት ሆናችሁ እኔ እዚህ ቦሌ አካባቢ ነበርኩኝ ሰው እሷ ከቤት መምጣት ነበረባት እሷ ነው የጠብኩ አዎ ሲበል አዲስ አበባ ይው ችግኩ ይሆኑ ድሮም በቃ አውቀው ሙድ ያዙብን ነው ባክ ምናምን ነገር አጭቤ ስለሆኑ ሌላ ቦታ ሄዶ ነው በቃ የሚያቁተው እንደገና እየተባባል አንቺ ሸከታ ቸከታ ይያል ስትመጪ አይቷቸው መጣ ተዘ ተዘጋጀ እንደም ዘጋጁ አላቀም ዘቀልጥ ያለ ላበላው ነው ያልኩ አቀባበል ለማድረግ አ በየ ኮራብ የተቀበልኩ ሸት ከዛ ሽክሸካ ተጀመረ ወንዲ ምንም ወሬ የለም ነው ታውቅ ነበር ሙዚቃ ይሄ ጭፈራ እንቅስቃሴ እንደምወድ ታውቅ ነበር መሰለኝ ገና ምንም አላወራ ነው እንግዲህ ከመጀመሪያው ቀን ጀምሮ ካንቺ ጋር ነው ሲያገጣጥመን የነበረውና ያምላክ ሰራ ነው ብዬ ነው የማስበው ብቻ ያው የሰርኩብሽ ቦታ ትክክል ባይሆንም ታያለሽ ያው ወጣትነት አረ ብቻ ይሄው እንደዛ ሆኖ ቀጠለ ትዝካለሽ ኮፍያ ምናምን አረግ ነበርና ኮፍያን ሚነካብኝ ሰው እኔ እንደዚህ ጭራሽ ጭርም ታረበስ ነው በጣም ወቀስ ነበር በሚ አንስታ ስታራግቡ አናኔ አልኩት እናገራት ምን ልጅ አጭ ነው ሲል አንቺም አለሽ በመሃል ደሙ ጻጥ ነበር ማለት የነበረብኝ እኛ ይተበሳጨው እንትናልና የማንዘፈን መጣ የሚኪ ምን የሚለው ነበር ሳም ደገምገም አርግኛ ነገር ነበር አረ ብቻ የገገማ ሰራ ነበር ሰራይ ነበር አንቺ በስማ ካልሰምኩ የዛኑ ቀን በተገናኘንበት ቀን የዛኑ ቀን ካልሳምኩ እንግዲህ ስለ አንቺ እንትያል ይችላል መሳ አረሳሚኝ በእግዚአብሔር ዘፋኝ እንኳን ያዘዘ ነው እኝ ደ መጨረሻ ላይ ብቻ ሳይሽ በቃ አልፈለግሽም ብዙም እንደዚህ አይነት ላይፍ ውስጥ የለውበትም በቃ ያለ መፈለግ አያልፈለገችኝ ማለት ነው ምናምን ነገር ምን አስገደደኝ አለማወቅ እኮ
ከዛ አለን ሸከሸከን ተጠምቀናል በለብ ስንወጣ አራት አይ ማይቲንግ ወደ 1 ሰዓት ምናምን ሆነ 12 ተኩል 1 ሰዓት ይሆናልና ፊል ለፊት ያለው ቤት ጋራ ተነባ ተብሎ ልክ ስንወጣ እቺኛው ቤት ሁለት ክላስ አይደል አጠገቡ እንት ነበር ዝም ብለሽ ተቀምጠሽ ምትዝናኝበት እና ወንዶች እንዲህ ብለው ምናምን ሲያዩሽ አንቺ ባላዬ ያው ላጥስቲ የቤቱ ደንበኛ ናት ማለት ነው በደም ያቋታል እቺ ልጅማ አውቃኛ ጋስ ለሆነች ላለ ማስጠቆር የለም ላሽ ያለቻት ላሽ ብላ ነው ማለት ነው ቀጥታ ይመሩ ውስጥ የመጣውሱ ራስ በልኮ እኔ አልብየ በለው አይደለም ዘጋሽኝ ዘጋሽኝ ከዛ ኢቭን እሱ ያጎርሳል ምን ይል ተጫዋት ምናምን ትላላችሁ አዎ ተጫዋት ከዛ በኋላ በቃ የምር አስተላለፍ ፊልድ ሪየነት ምንም ይሻላል ማር ራስ ተላላሽ ከዛ መጨረሻ ላይ ብቻ ያው ስንሽኝ የባሰው ደግሞ ኢርና ሞል ድረስ ጫፍ ላይ ቦሌ ትምህርት ቤት ነበር ታክሲ የምትይዙ ታይቲንግ እዛ ላይ ስንሽኝ ምን አልሽ ለምን አናድርም አላናኛ ሲባል ነው ቆይተናል ቆይተናል አናድርም ብትነግሩኛ አያቴ ቤት ነበርኩ አያቴ ቤት ነበርኩ ዛሬ ግን እናቴን መጣለው ብያት ወደ እናቴ ቤት ስለሄድኩ ስላወቀች አይቻልም ሌላ ቀን ስትይ በልብ ሚገርም እኮ እኔም በእምኔም እንደዚህ አይነት እንትን ውስጥ የለድበትም ጭራሽ ማለት ይሄ ክለብ እንደዚህ ዴይ ፓሪ እንደገና ውጪ ማደር ጭራሽ አይፈቀድልንም ግን በቃ በወቅቱ ያናን የኔን ግን ዳጊ ወይማ አረ ጭራሽ ለኔ እናቴ ናት እኮ በፍጹም አላረጋው እንደዛ ላይፍ አሳልፍ አላ እንግዲህ ታቀኛለሽ ከተዋወቀን በኋላና እንደዛ ሲል ያው ገረደር አረግናችሁ ተገረደራችሁ አረ ምናምን አላችሁ እንደሚያድርሰው እንደዛ እንትን ካልኩ በኋላ ምንድነው እሺ ብትለኝ ኑሮ ምንድነው እናረጋው ምናምን ነገር ብቻ ከሄድን በኋላ ግን እዚህ አይሆኑ አና ዱበል ነው ጭራሽ ያድሩ ዛሬ ማለት እንዴ በቃ ይሄ ነገር አይሆኑ ብቻ ቀደምም ወንዶቹ ጋር እንደዛ ምናምን ተባባል ኦ ማን ኢታሊያየና አይተክ ከዛ በቃ ተውቃችን ዋናው መሰረቱ የነበረ አይተካ ከዛ ምን ሆነ መገናኘት ጀመረና በደንብ አውራት አንድ ላይ ገማሳ ክለብ ምናምን ደስ ዴይ ፓሪስ አይሆን አይደል የሰራ ኩል ከሰራ በኋላ ሻይ ቡና ወይም ፍሬንድሺፕ ላይ ፑል ምናምን ነበር የምጫወተው አይተክ ንሳን በላል ከዛ ቀጥታ ፍሬንድሺፕ እንሄዳለን ፑል ብቻ እንደዚህ ከዛ ዝማሚ አይ ቲንክ የኔናቺ ወደዚህኛው ነገር ወደ መቀየሩ አማለልኩሽ በቃ ባስቴት አብን ያረከ አዎ እየተጫወሽ እኔ ነው የምትይው ዘምስቴ ነኝ ምንም ስቴ ነኝ ነው ስራ ላይም ወረቀቱ ላይም ታይሽ እኔ ነኝ ብቻ ያ ነገር ሲገበች እኔ በቃ ልቸገርላት እስቲ አልክ አዎ ፍቅረኛ እኔ ልቸገርላት በቃ አልኩና የሚገርምሽ ያን ቀን የወሰንኩ ሁለት ስታሳዝኝ ማለት ያ አፍቀረሽ አዎ ገብተ ስታሳዝኝ አይንሽ በቃ የህልዋን ነበር አይንዋን ብቻ የዛ ሲገበኝ በቃ ለዚህ ልጅ መናገር ያለብኝ እውነታውን ነገር ማንነት ነው ሲኖረን ያጣመናት ይስኖን መንበለበት ቤት አሳያታለሁ ሲኖረን ደሞ ዋው በርገር ነበር የዛኔ ባሉለታ ትንሽ ደሞ ወዝና እዛ ነው መንበለው ብቻ ትክክለኛ ማንነት እንጂ መቅረብ አለብኝ ነው ያልኳቸው ይሄ ማንነት ነው እኔንም የገዛኝ ማለት አንዳንድ ሰው የሌለውን አለ የሌለውን ሰው የሌለውን ነገር አለኝ ማለት ይወዳል ወይ እንደዚህ ነው በቃ የማያደርገው ነገር አደርጋለሁ ማለት በቃ ብቻ አንተ ግን ትክክለኛ ንጹህ ማንነትህን በቃ እንደዚህ በግልጽ የሚታይ ማንነትህን ኮችኝም ያወራሻት አቁም ይጋር እና የማግልጽና ግልብ ነው አይደለ እንደሱ ነው ማለት ብቻ እኔ ያው የሚገርምሽ ያንን አልኳቸው አዎ ምናምን ተባባል ግን ፍቅር ሐሳብኩ ይለብኝ ነበር ግን ፍቅር አስበሽው አይደለም ማለት ነው አይደል ታስቦ በካልኩሌሽን በዚህ ቀን ወይ እንደዚህ እንደ ጋይባል አይ ቲንክ ብቻ እንደዛ ተባባለ ገባንበት ማለት ነውና ትዝቃለሽ ምንድነው ህብር ነው ምንድነው የሀበሻ ሆቴል ፊል ለፊት ነው አይደለ ቦስተን አካባቢ ነው ወሰርኳችሁ ነው የሆነች ዱለት ቤት ምንም በለባታለች ስንበላችሁ እናንተም እንደ አዲስ አበባ ሴት አላላችሁም ገጥም አርገሽ በልተሽ ያለነው ነኛም ከፋፍለን ወጣን ሲኖርን ደግሞ ያው በርገሩ ምንም ስንበላ ነበርና ብቻ በትክክለኛው ማመኛት ከዛ በኋላ እየተገናኘን እንዴት ነበር ስናሳልፍ የነበረው ያለውን ነገር በቃ እውነተኛው ስለኔ ፋሚሊ ስለአንቺ ፋሚሊ ማውራት ያለብሽ ማለት ነው አስተዳደጋችን ማውራት ያ አትራክት መደራረግ ተጀማመረ ማለት ነው ግን በዛ መካከል ለኔ ግራ ይገበይ የመጀመሪያ ቀን ያላመንኩሽ የመጀመሪያ ወንድ በህይወት አልሽ እንግዲህ ዘን የአራተኛ አመት ተማሪ ዩኒቨርሲቲ ኢንጂነር ተማሪ ነሽ የመጀመሪያ በህይወት ወንድ ማቀው አንተ ስትል ወደረ ከዛስ ከማንኛውም ሰው ጋር ተያይዘም አረ ምንም አይነት ነገር እንዴ ተሽኮር ምንም ነገር ተነካክቼም አላቅም
አረ እባክሽ አልኩ። እኔ መጀመሪያው እንደው በቃ እናትና አባትሽ እንደፈጠሩ ስለዚህ ቁጭል ያስረከውኝ። እውነት ለመናገር እኔ እስካሁን ደረጃ ስላንቺ አዲሶ በህይወታችን መጥቶ ስነግረው እኔም አላመንኩሽም ነበር። ስለዚህ ብቻ እንዴት እንደነበር ያንን እንደዛ እንዴት እንደምትሆኝ እንደቻልሽ እንድምሉት ነግሪኝና እኔ እንዴት ልትቀበይ ይችላል? እሺ ያው እንዳልከው ያው እንደ ጓደኛ አልነበረኝም እውነት ለመናገር። ፎከስ የነበረው ትምህርቴ ላይ ወይ ሌሎች ነገሮች ላይ ነው እንጂ እንደ ጓደኛ ይዞ ከዛ ያለው ኮሚትመንት ምናምን ደረጃ አስቤውም አላቀምና እዚህ ላፓረንት ከመጣን በኋላ ከበምኒ ጋር ግን የሆነ ጊዜ ላይ አወራን በቃ እንደ እኛ ኮድሚያችን ሄደ ከዚህ በኋላ እንደው እስቲ ትንሽ ኤክስፒሪየንስ እንኳን እንዲኖረን ለወሬም እንዲመች ምን አለ እስቲ ቦይፍሬንድ ነበረኝ እንደዚህ የተዋወቁት ሰው አለ ለማለትም እንደዚህ ራሳችንን ሬዲ ማድረግ አለብን ከዚህ በኋላ ምናምን በሚል በዲስከሽን ብቻ እንደዛ ተነሳ። ከዛ በኋላም ግን የተሰማኝ ስሜት ትክክለም ስለነበረ ቤተክርስቲያንን በሄድኩበት ጊዜ ሁሉ ያን ነበር መጸለየው አምላኬ ሆይ ማለት የውስጤን አውቀ ልክ እንደኔ የሚሆነልኝ ጓደኛ ስጠኝ በቃ እኔ ሬዲ ልቤን ሬዲ አድርጌያለሁ ዝግጁ ነኝ እንደዛ አይነት ነገር ለማሞከርም ሬዲ ነኝ ብዬ ጸሎት አደረኩኝ። ብቻ በጸሎቴ መሃል ይሄ አይቀርም ነበር እንዳልኩ ይሄ ሐሳብ ከመጣ በኋላ ከዛ ይሄንን ብቻ በመጸለይበት በሳምንት ውስጥ እርግጠኛ በሰባተኛው ቀን በስምንተኛው ቀን ብቻ በዚህ ጊዜያት ውስጥ ነበር ከቻልኩ እናንተ የተገናኘ ነው ከሰጠሽ በቃ ጸሎትሽን ሰምቶ ማለት ነው እንደምትይ የሚገርመኝ ነገር እኔ እናንተ መገናኘት ስፔሻል የሚያደርገው ለኔ ስሜቱን በቃ መጀመሪያ ላይ ነበርኝ ስለ ወንድ ጓደኛዬ ነበርኝ ስሜት አለ ከዛ በኋላ ገና አስቤበት ጸልያለሁ በቃ ወደ እግዚአብሔር ሄጃለሁ አንተ ምትለኝ ነገር ማለት እንደ ጓደኛ ስጀምር የምፈልገው አለ አይደለ በቃ ትክክለኛ ኮሚትድ ሆነ እንደ ጓደኛ መታደርጋቸው ነገሮች ሼር መታደርጋቸው ነገሮች ያ ኤክስፒሪየንስ እንዲኖረኝ ስለፈለኩኝ ጸለይኩኝ በሳምንቱ በስምንተኛው ቀን ይሆናል አው ሸበላውን ይያ ሸበላውን እናታ ከጂ ላይ ጣለልኝ ከልብ ከጸለየ እኮ የምር ጠብ የሚል ነገር ነው የሚባለው ያው ታምላክ እንዴ ምን ጠይቀሽ እና የዛን ቀን ተገናኘን እንዳልከው ባንተ በኩል ያሉት ስሜቶች እንዳሉ ሆኖ እኔም ብቻ ካናኒያም ጋር ካንተም ጋር ያወራን ነበር ግን ሞር ወዳንተ ነው ያደረሁት በቃ ሳይ አለባበስ ስነ ስርዓት ማለት ሙድህን አላቅም አሁን ያው አሁን ነው የምትነገር አሁን መለውሽ ሙድህን በዛ ምን ይሰማ ምን ይሰማ አላቅም ኦፍ ኮርስ ብዙ ያወራህል ነበርም ግን በቃ ስነ ስርዓትህ በተሰጠ ሁሉ ግዲ ማር ለምትጠራሽ ቋራ ያልኩ ስለሆንኩኝ አሰማ እሺ እና በተሰጠ እንትንም ጊዜ በቃ አስተያየት ለመስጠት በሚታደርጋቸው በቃላቶች ማመን ደስ ይሉ ነበርና ከተለያየንም በኋላ የሚገርም ነገር እኔም እንደዛ ነው የተሰማኝ ዝም ብሎ ዝም አለ የሆነ ኩሩ ለመሆን ሞከረ እንጂ ያው ደስ የሚል ነገር አለው ግን ኩሩ ለመሆን ምናምን ሞከረ እንጂ አጭቤ ነገር ናት እትልሽ ምን የለመጀመሪያ ለበምኒም አወራን እሱ ነገር ግን በጣም ይገርመኛል አንድ አይነት ስሜት ነው የተሰማኝ እኔም በቃ ማለት አለማውራት የመደብኩሽ እኔንም እንደዛው አዎ ግን ማንነታችን አልነበረም አልነበረም እሺ ያው ይሄ ሙድ የሚባል ነገር አለ አው በቃ ፋራ እንዳንባል ምናምን አውቀሙተናል እሺ እሺ ቀጥል እንዳንባል ማደሩንም እሺ የማባባሩ ስልክ እኔ ማለት መስጠት ደስ አይለኝ ለምን እንዳልኩ ሪሌሽን እንደዚህ ለቀልድ ለፌዝ ምናምን እንደዚህ አይነት ቦታ ስለሌለኝ ስልኬንም አልሰጥም የዛን ቀን ግን ለመጀመሪያ ትክክለኛውን ስልኬን ሰጥቼ ግን አንተ ሴቭ አላረኩ ለምን ሴቭ ያላረኩ ኩሩ ነኝ አትርሻት የምሬን ነው ለምንሽ ነው እጅሽ ያስገባሽ? አው ግን ባለማድረግ ከባድ ያው የሴትነት ኩሩ እንዳይለይሽ ብያለሁ ወደ አንቺ ትንሽ ተፍተፍ ለማለት እንጂ ያው ከራስሽ ነው ሁሉ ነገር የመጣው እነስ ነው እና እሺ ነው እነት ነው ለሸለት ስለረሸት እሺ ማምናለሁ ችግር የለም ከዛ እንትና አደረገ ያው ተዋወቀን እንደዛ ያ ሁሉ ነገር አልፎ በደንብ ልብ ላይ ልብ እየተግባባን ስንመጣ ትክክለኛ እንዳልኩ ቀደም ትክክለኛ ማንነትህ ነው የነገርከኝ ምን ታደርጋለህ ምን ትሰራለህ ምን ትወዳለህ ምን ትጠላለህ ይሄ የማስመሰል ወይም ደግሞ እኔ እንደወደህ ወይም እኔ ስሜት እንዲያድርብኝ በለህ ሳይሆን ትክክለኛ ማንነትህን ይዘህ ነውና የቀረብከኝ ያ ነገር ገስቶኝ ነበር እውነት ለመናገር ከአመለካከትህ ጀምሮ ስነ ስርዓትህ ለነገሮች ያለህ ግምት በቃ ማለት ማንነትህን በደንብ ይገልጽ ነበር ኢቭን ለኔ ማለት ያን ያህል በደም ጓደኞች ወይም ደግሞ ፍቅረኞች ሳንሆን ራሱ ለኔ የምትሰጠኝ ክብር
ስለናት ስለህት መስነግረኝ ነገር ሁሉ ባንተ ውስጥ የተቀረጸ ነገር እንዳለ በደንብ ገብቶኝ ይሄ ልጅማ ማምለጥ የለበትም ብያለሁ። በቃ ከጄ መውጣት የለበትም እንደምንም ብዬ በቃ ማጥመድ ነበር አስተዋል የምር ማጥመድ ነበረብኝ። ግን ይሄ ሁሉ ስሜት እየተሰማኝ ራሱ ላንተ በቃ የመጀመሪያ ጥያቄውን ጓደኞችን ሁን ብለህ ስጠይቀኝ ምንድነው ያልኩህ? የተወሰነ ጊዜ አንዴ ባንዳ ቆንቀጥ የተወሰነ ጊዜ ምን አልኩ እናስብበት እንሂድበት ነው ሁኔታውን እንየው አልኩ። አንተም ችኩል አይደለም ለምን ይሄ ሌላ ጾታዊ ነገር አይደለም ፈልገህ የመጣው እኔ ጋር ገባ ያን ቢሆን ከዛ በኋላ በተገናኘን ከዛ በኋላ ባሉ ጊዜያቶች አስጨንቀህም ቢሆን በሆነ በሙድ ማድርገህ ምንም ነገር ማድረግ ትችል ነበር። ግን አንተን የገዛ ህሱ ስላልሆነ ለእንደዚህ አይነት ነገር ችኩል አለመሆንህን ትክክለኛ ስሜትህን ስለተረዳሁት ልታመልጠኝ እንደማይገባ በደንብ ተማክሬ ከዛ በኋላ እንግዲህ ጥያቄ ግን ያው በዛ መካከል እኔ በምን ባለ ሁለተኛት እኮ በጣም አረባክ ከጠየኩሽ ወኩላ ስናረክ ትዚህ ልሻል አይደል? አዎ በደንብ ከታች ጀምረን ከሁሉ ሰፈር ወይም ከእናንተ ቢሮ ጀምረን 24 ድረስ ውስጥ ለውስጥ በጣም ዴዲኬሽን ነው ያለው። ያው ወካት ወድ እኔ አልወድም በጣም የሚያበረኝ ትንሽ ወጥቴን እንኳን አባት በፊት እስቲና ወክ ይዛት ወጣ ሲባል በቃ ሰበብ ነው ማበዙ። አረ ወንድሜ ነው ይዟት እሷ አይሰለችም ትጉኑ በእንደዚህ አይነት ዳዲሻ እሱ ነበር ይዟት የሚወጣው እና እኔ ወክ አልወድም። ግን ፍቅር የማያረገው ነገር የለም ይባላልና ከልብ ያን ሁላ ወክ ያረግን ስንመጣ አጠገባችን ሁላ የምትንከራተት ተህቴ በምንዬ እሷ ነበርሽ በቃ የኛ ፍቅር አድማቂ ሌላኛው ብቻ ያንን ይዘን ይሄድን ለካያራስ እንደርስ ደሞ ተነስች ተሸክ የሚያሽከረክርሽ ነገር አለ ብቻ ግዴታ መርሃብ ግብር ማማላት ያለብን ነው የሚመስለው። ዝንብ እንደውም አንድ አንድ ላሽ ስለውላ ምታኮርፍበት ታይም ቆለ በጣም መቅ እና በሚውል ዛች ቦታ ላይ ብድግ ካላነሳኝ መቅ ወይ አኩርፈኛል ወይ ወን አስቀይም ይዋለው ብዬ ነው ማስበውና በጣም ይገርም ጊዜ ነው። ከዛ በኋላ በምን ይታደት ንግረኛለች አይ ምንድነው ምናም ስለ አቤልቱ እኔ ጋር ምትለው ሶስም ብላ ያለውን ለማጥናት ብላ ነው እንጂ እግዚአብሔር በጣም ነው የምትወድ ስላንተ ሰጠለሽ ንብህን ታረጋጋለህ ስትለኝ እንደገና ታረጋግጭ እንደዛም ተብሎ አሁን መልሶ ደግሞ እንትን ይለኛል። ይሁን የምትፈሪው ነገር የለም ባይሆንስ ያው ባይሆንስ እንደገና ተመጣ ጭንቀት ያው ጭንቀት አማያት አይደል በቃ አይዞህ በቃ ስላንተ አንስተህ አጠገብን ቢሮ እንዴ ወረቀቱ ላይ ሁላ እየጻፈች አንተ ነው የምትመጣበት ኮምፒውተሩ ላይ ማንተ እሺ እሱ ይገባኛል ግን በርግጥ የሰው ነገር አይታወቅም በሚለው እላተ ነበርና ግን ብዙ ጓደኞች የሚገርማቸው እንደነበረ ሸኝችሽ ካስገባም አንድ ላይ ውለን አብዛኛው ሰዓት ፎርብሽ ነበር እኔም ሲልሱን አብዛኛውን ተውኩት እንዴ ስራ ከዛ በኋላ በቃ እንኳን ሳክሪፋይስ ከፈልኩ እንደዛ ስቆን የምር ግን እንደዛም ሆኖ ምን ሆነ የት እንደዛ ያወራን ውለን አንድ ላይ ተጫውተን ቤትሽ ካስገባሁሽ በኋላ ሰሚት ነበር ተፈሪ ትዝካለሽ ይያወራን እዛ ድረስ በስልክ ከዛ ልብስም ስቀይር ያወራን ራትም ስንበላ ያወራን ስንተኛም ያወራን ከዛ በኋላ እንቅልፍ ሲወስደን ነው እኔናች የሚለያይ ጧት ደግሞ ይጀመራል። ያቺን ማለት አፓረንት እስከምጨርሽ ስንት ወር ነበረች? አንድ ወር ሁለት ወር ተውቃችን ቆር ማም በዛች ታይም ውስጥ አይለኛ ፍቅር ውስጥ ያው የመጀመሪያ ፍቅር ደግሞ ሲበል አይለኛ ፍቅር ውስጥ ነው ያለው አባታም እና ሰው አራት ሰራቻችሁ እንዴ ምናምን ነገር ይላሉ ሁሉ አብራቹ እንትን ይያላችሁ ያወራችሁ አብራችሁ ይዋላችሁ ከዛ ደግሞ አብራችሁ ይሄን ሁሉ ነገር ያደረጋችሁ እንዴት ሰው አይሰለቻችሁም? በቃ ማለት ዛሬ ሙሉ ቀናውቻ በነጋታው ስደውል አይ ትናንት አውርተን ምናምን አይነት ስሜት እንደሌላችሁ አዎ በዛ ላይ በቃ ሁሉንም ነገር ነው ምንድነው ግን ስናወራ የነበረው ወሬ በፍጹም አይደለም ያላቆም ግጥም ስገጠምኩ ብዬ ምንድነው ድስት ግጣሙን አያጣም ነው ያልኩሽ ከሰው ወሰጂ ደስታ አልኩሽ አስተ ግጣሙን አያጣም ማለት ነው በቃ አዎ ደስቶኝ ነው ብቻ እንደዛ እየተባለ ተዝካለሽ የመጨረሻው ታይሞች በጣም የሚያስጠሉ ነበሩ። በጣም አፍላ ፍቅር ላይ ስለነበረ አንቺ ዩኒቨርሲቲ የምትሄጂውንም ትዝብሎሽ አያውቅም እኔም ትዝብሉኝ አያውቅም ፍቅር ማጣጣም ብቻ ነበር እንገናኛለን ሻይ ቡና መጫወት ማውራት ብቻ ነበርና ያቺ ቀን ተዝካለሽ እስቲ የእንትና ዘፈን የወጣበት ጊዜ ነው አይደል የብዙአየሁ ምን ነበር ይገብስኩሽ ተስለሻል እንዴ አይደም ከመሃሉ እንደዚህ ነበር ያለ